ያልሞተ እውነት ያንተ ግጥም ነው የራሴ ግጥም ነው ለጋ ወኔ እንቡጥ ምግባር ትኩስ መውደድ ጭምት ፍቅር እንዴ ልበይን ሳላዋቀር እንዴ ሽንጤን ሳላጋጥር ወድሽ ነበር ፍቅር ባይገባኝም አዳይ አበባ ብቅ ስትል ከመስክ ላይ ስትዋለል ጨረቃ ፈክታ ስትጨርቅ ጀምበር ወጣ ስትዘቀዝቅ ወድሽ ነበር ፍቅር ባይገባኝም መውደድ ወርቁ ብቅላስ ወራጅ ፍቅር ደጉ ጅባስ ለማጅ ብቅል ሳወርድ ጅብሳስ ለምድ በጨረቃ ስንጎራደድ ጀምበር ስወድ ከመስኩ ላይ ባዳይ ማዛ ልቤን ሳውድ ከንቱ ኑረት ልቤን ደቀው መውጣቴ ላይ መግባት በዛው ፍቅረሽ ዋሽቶኝ ለመጣስል ሀገር ታሟል በጭንቁስል ድረስ ዝመት ባዛኝቷ በትብትህ ምድር በወርቂቷ ያበራኸው ሊጠፋ ነው ያቆምኮ ጎጆ ሊዘም ነው ያጸደከው ሊከስም ነው አለኝ ልቤ ፍቅር ገብቶት ከአፍ በላይ መውደድ ዘድቆት እና ሙዴ ይህ ደብዳቤን ስጽፍልሽ ሰረቅታና ደስታዬ ቀለሜና ሀረጌ ነሽ ረብ ያለው ስራዬና ቃሌህ ነው በደሜ ነው የተጻፈው በርግበ የቤላ ነው ከደጅሽ የማድርሰው እንደምንስ ከርመሽ ይሆን ፍካትሽ ስዳም ነው ይሆን አሁንማ ሁሉ መልካም ሁሉ ብስራት ሁሉ ለምለም ሐሴት ገጹን አልሸፈነም ይልቅ ላውጋሽ ስላድዋ ያልሞተ እውነት ያልተሰዋ ግትም ትምትም ጉረምርምርም ፍጅርጅርጅር ድምምምም ጓ ገጭ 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 ሀበሽ ያሉን ድል ስንጎነጭ ንጣት ያልነው ባጭር ሲቀጭ እኔ ልብሽ ልበ ሙሉ ሳይላቀቅ ነፍሴ ሁሉ ይችን ደብዳቤ ከትቤያለሁ ከድሌ ጋር ከነ ፍቅርሽ ተኝቻለሁ ከተመረጡት ተመርጬ ከተጠሩት ተጠርቼ ስለ አንቺና ስለ እናቴ ስለ አገሬ ተሰውቼ ልትኮሪብኝ ግድል ሰራው ልትመይብኝ ጀግና ሆኑ ትልቅ ወኔ ትልቅ ምግባር ግዙፍ መውደድ ግዙፍ ፍቅር እስከ ገነት እስከ አድዋ ያልሞተ እውነት ያልተሰዋ የኪነጥበባት ቡድኖችና ማህበራት በተለያዩ የኪነጥበብ ዘርፎች ተሰጥኦና ፍላጎት ያላቸውን ወጣቶች ሙያዊ ክህሎታቸውን እንዲያሳድጉና የጥበብ ስራዎቻቸውን ለህብረተሰቡ እንዲያቀርቡ በማድረግ የጎላ ሚና እየተጫወቱ ነው። እነዚህ ማህበራት ከያንያንን ከማፍራት በተጨማሪ በጥበብ ስራዎቻቸው ህብረተሰቡን እያዝናኑ ያስተምራሉም። የዛሬው የመጀመሪያው መሰናዷችንም በአማራ ክልል በሰሜን ሸዋ ዞን በደብረብርሃን ከተማ የሚገኘውን የፋና ጸረ ኤስና ስነ ተዋልዶ ማህበር የስራ እንቅስቃሴ የሚያስቃኝ ይሆናል። አንጋው ገነት ከማህበሩ አባላት ጋር ያደረገውን ቆይታ አብረን እንከታተል። ኪነጥበብ የትናንትን ስህተት ለማሳየት ዛሬ ላይ ሆኖ ነገን ለመተለም የሚያስችል ማህበራዊ ፋይዳውም የጎላ ዘርፍ ነው። ጥበብ በተፈጥሮ ያለች ግን ረቂቅ በመሆኗ ውበቷን መግለጥና ማህበረሰብን እንድታገለግል ማድረግ የጥበብ ባለሙያዎች ኃላፊነት ነው። የደብረብርሃን ከተማ ፍላጎትን ከተሰጥኦ ጋር አጣምረው የያዙ ወጣቶች ባለቤት ናት። እንደ ከተማው አድገት የጥበቡን ዘርፍ ከፍ ለማድረግ ጥረት እየተደረገ ነው። በዛሬው የኪነ ጥበባት ጉዞ ፕሮግራማችን በከተማዋ ከሚገኘው ፋና ጸረ ኤድስና ስነ ተዋልዶ ማህበር ጋር ቆይታ አድርገናል። የፋና ጸረ ኤድስና ስነ ተዋልዶ ማህበር በውስጡ ብዙ አደረጃጀቶችን የያዘ ነው። የሙዚቃና ውዝዋዜ ቡድን እንዲሁም ቲያትርና ስነ ጽሑፍ በማህበሩ የተካተቱ የኪነ ጥበብ ዘርፎች ናቸው። የማህበሩ ሰብሳቢ ዘገየ ሀብተስ ማህበሩ ከተመሰረተ ጀምሮ ያለውን እንቅስቃሴ አጋርቶናል። የተመሰረተው 1983 ነው። ከመስራቾች ውስጥ አሁን እኛ ሁላችንም የለንም። እኔ አባሎኝ የገባሁት አሁን ሰብሳቢ ሆንኩት በመተካካት ሂሳብ ውስጥ አልፈን ነው። እኛም ተክተን አልፈልን በእናስባለን ከተወሰነ ጊዜ በኋላ 1983 እንደተመሰረተ እናቃለው። በቀበሌ ደብረብርሃን ከተማ ቀበሌ 03 አዳራሽ ውስጥ 12 የሚሆኑ ወጣቶች ቻይቨርስን ለመከላከል በሚል ነው ያቋቋሙት። ከዛ ወደ ቀበሌ 5 እዚህ አሁን ያለንበት አስተዳደር ጽህፈት ቤት ውስጥ የዞኑ አስተዳደር ቢሮ ሰጥቷል። እዚህ እንደተመሰረተ ነው የተነገረኝ። እኔም እዚህ ነው የተቀላቀልኩት ማህተም አባል ሆኜ። አባል ሆንኩት ለምሳሌ በቲያትርና ስነ ጽሑፍ ዲፓርትመንት ውስጥ ነው ተቀላቀየ የነበረው። ከዛ ነው አድጌ እዚህ ቦታ ደረስኩት። ህብረተሰቡ ላይ የምንደርስበት ትልቁ ዓላማ ቲያትር፣ ስነ ጽሑፍ፣ መዝሙር፣ ድራማ፣ ሙዚቃ፣ የባህልና ዘመናዊ ውዝዋዜዎች
እንዲሁም በሙዚቃ ባንድ ዝግጅት ያለ ነው ህብረተሰቡንም እንደርሰው ከደብረ ዩኒቨርሲቲ ማህበረሰብ ጋር ትልቅ ስራ እየሰራን ያለ ነው እና ደብረን ከተማ ማህበረሰብና አሁን የሚሰራው ሰሜን ሸዋ አካልን የምንሰራው በዞን ፍትህ መምሪያ እውቅና አለው ክበብ አይደለም አሁን ማህበር ሆኗል በደብረብርሃን ከተማ በርካታ ማህበራት ኗሪውን በተለያዩ ጉዳዮች ግንዛቤ ለማስጨበጥ ጥረት በማድረግ ላይ ናቸው። ሴቶች የጎላ ተሳትፎ እንዳላቸው ተመልክቻለሁ። ቤተልሔም ንጉሴ በማህበሩ ውስጥ የቲያትርና ስነ ጽሑፍ አባል ናት። በህዝብ ፊት ቀርባ ግጥሞቿን ያቀረበችበትን ጊዜ እንደ መልካም አጋጣሚ ታስታውሳለች። 2008 እንደዛ አካባቢ ያው በመሃል ባቆራረጥም የጀመርኩት 2008 ላይ ነው። በጣም ጥሩ ነው ስራዎቼ መድረክ ላይ እንዳወጣና መድረክ እንድለምድ አድርጎኛል። በፊትም ጽፍ ነበር አመክር ነበር ከልጅነቴ ጀምሮ ነው ግጥም መጻፍ የጀመርኩትኝ ግን መድረክ ላይ ያወጣሁትና ስራዎቼን ለህዝብ ማስተዋወቅ የጀመርኩትኝ ፋና ከገባው ጀምሮ ነው። ከዛ በፊት መድረክ አላገኘውም ነበር እዚህ መጣሁኝ ስራዎቼን እንዳጠነክር አግዞኛል። ምን ነው ሆዴን ባርባር አለው? ምን ነው ልቤስ ተሸበረ? ምን ነው ቅር ቅር ይለኛል? የማይወለድ ጽንስ በሆዴ እንዳልተቀበረ? የሀበሻነት ሙቅደሜ በበቀል እሳት እንዳልጠቆረ? የሰው ዘር የሰው ልጅ ፍቅር ከውስጤ ተንጠፍጥፎ ቋቴን የበደል ክፋት የግፍ አበላ እንዳላጠቀየው? ምን ነው ቅር ቅር ይለኛል? የጥበብ አምላክ ከእውነት ባህር ቀርቶ ቁንጅናን በኔ ላይ ቢቀርጽ እንደ ቀደምት ፍጥረታት ከአማልክት ውበት ብልቅ አክሱም ሆይ ትከበሪ ዘንድ እንጂ መች እሱ ፈቀደ ውርደትሽ? መነኮሳ ቀሳውስትሽ ከፉብኝ እንጂ መች እሱ ፈቀደ ግፍሽ? ውበት የወለደው አንድ ልጅሽ ቅኔው ቢጠጥርበት ሚስጥርሽ እንደወደደኝ ወደድኩት እንደነገረኝ አመንኩት ሁኚ እንዳለልኝ ሆንኩለት። ታዲያ ምን ነበር ዳዬ አክሱም ሆይ ዛሬ መልሺ ይሰማ ይደመጥ ቃልሽ ከእውነት ከፍታት ትሽሽ። ሞኖሎግ ነው የዮዲት ጉዲት ናት ካራክተሯ ንግስት ዮዲት ጉዲት ናት የጻፈው አንዱ ዓለም አባተ ነው። ማህበሩ ወጣቶችን ህፃናትንና ጎልማሳዎችንም ያካተተ ነው። ብሩክ አጎናፍር ገና በሃያዎቹ መጀመሪያ አካባቢ የሚገኝ ታዳጊ ነው። በማህበሩ መሳተፍ ከጀመረ 3 አመታትን ያስቆጠረ ሲሆን በቲያትርና ግጥም ይሳተፋል። በዚህ ቆይታው ብዙ ልምዶችን እንደቀሰመ አጫውቶናል። ሲፋናም ሰራው በቲያትርና ስነ ጽሁፍ ዘርፍ ነው እና እየሰራው ገኛለሁ። በትምህርቱ ዘርፍ በጎን ለጎን ነው የምትሰሩት ነው? በዚህ ነው በቃ ሙሉ ህይወታችሁ ያደረጋችሁት ማለት? አይ እንማራለን። እኔ የኮንስትራክሽን ማኔጅመንት 4ኛ አመት ተማሪ ነኝ። አዎ ፋና ከገባው በኋላ በጣም ጥሩ ነገር አግኝቼበታለሁ። ለምሳሌ በቲያትሩ ዘርፍ የተሻሉ መድረኮችን እንድለምድ አጻጻፍም እንድማር በስነ ጽሁፉም ዘርፍ ያለኝን አቅም እንዳወጣ አድርጎኛልና ድፍረትም አግኝቼበታለሁ ፋና ከገባው በኋላ እና በጣም ቆንጆ ማህበር ነው። እኔ ጽሁፍ ሁሉም ላይ ጽፋለሁ። አድርሰት ጽፋለሁ፣ ግጥም ጽፋለሁ። በቃ በነዚህ ዘርፎች እሞክራለሁ። ቲያትሩም ላይ ደግሞ ትንሽ እሞክራለሁ፣ ወግም እጽፋለሁ። ያልሞተ እውነት ያንተ ግጥም ነው? የራሴ ግጥም ነው። ለጋ ወኔ እንቡጥ ምግባር ትኩስ መውደድ ጭምት ፍቅር እንዲህ ልቤን ሳላዋቅር እንዲህ ሽንጤን ሳላጋትር እወድሽ ነበረ ፍቅር ባይገባኝም አደይ አበባ ብቅ ስትል ከመስክ ላይ ስትዋልል ጨረቃ ፈክታ ስትጨርቅ ጀንበር ወጥታ ስትዘቀዝቅ እወድሽ ነበረ ፍቅር ባይገባኝም መውደድ ወርቁ ብቅል አስወራጅ ፍቅር ደጉ ጅብ አስለማጅ ብቅል ሳወርድ ጅብ ሳስለምድ በጨረቃ ስንጎራደድ ጀንበር ስወድ ከመስኩ ላይ ባደይ ማዛ ልቤን ሳውድ ከንቱ ኑረት ልቤን ደቃው መውጣቴ ላይ መግባት በዛው ፍቅረሽ ዋጅቶኝ ልመጣ ስል ሀገር ታሟል በጭንቁ ስል ድረስ ዝመት ባዛኝቷ በትብትህ ምድር በወርቂቷ ያበራኸው ሊጠፋ ነው ያቆምከው ጎጆ ሊዘም ነው ያጸደቅከው ሊከስም ነው አለኝ ልቤ ፍቅር ገብቶት ከአፍ በላይ መውደድ ዘድቆት እና ሙዴ
ይህ ደብዳቤን ስጽፍልሽ ሰርክታና ደስታዬ ቀለሜና ሀረጌ ነሽ። ረብ ያለው ስራዬና ቃሌህ ነው። በደሜ ነው የተጻፈው፣ በርግበ የቤላ ነው ከደጅሽ የማድርሰው። እንደምንስ ከርመሽ ይሆን? ፍካትሽስ ዳምኖ ይሆን? አሁንማ ሁሉ መልካም፣ ሁሉ ብስራት፣ ሁሉ ለምለም፣ ሐሴት ገጹን አልሸፈነም። ይልቅ ላውጋሽ ስላድዋ ያልሞተ እውነት ያልተሰዋ። ግትም ትምትም ጉርምርምርም ፍጅርጅርጅር ድምምምም ጓ ገጭ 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 ሀበሽ ያሉን ድል ስንጎነጭ ንጣት ያልነው ባጭር ሲቀጭ እኔ ልብሽ ልበሙሉ ሳይላቀቅ ነፍሴ ውሉ ይችን ደብዳቤ ከትቤያለሁ። ከድሌ ጋር ከነ ፍቅርሽ ተኝቻለሁ። ከተመረጡት ተመርጬ ከተጠሩት ተጠርቼ ስለ አንቺና ስለ እናቴ ስለ አገሬ ተሰውቼ ልትኮሪብኝ ግድል ሰራው ልትምይብኝ ጀግና ሆኑ ትልቅ ወኔ ትልቅ ምግባር ግዙፍ መውደድ ግዙፍ ፍቅር እስከ ገነት እስከ አድዋ ያልሞተ እውነት ያልተሰዋ።